የዩቲዩብ ቻናል ካላችሁ ልክ እንደዚህ ሰዎች አውቶማቲካሊ የእናንተን ቻናል ሰብስክራይብ እንዲያደርጉ የሚያደርግ ሊንክ መፍጠር ትችላላችሁ። አብራችሁኝ ቆዩ። ስለዚህ መጀመሪያ ዩቲዩባችሁ ላይ ከገባችሁ በኋላ የራሳችሁ ፕሮፋይል ላይ ክሊክ ስታደርጉ ዩር ቻናል የምትላለች ዩር ቻናል ላይ ክሊክ ታደርጋላችሁ። ዩአርኤሉን ሙሉ ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ወርድ ላይ ታመጡና እዚህ ጋር ፔስት ታደርጋላችሁ። ይሄኛው የቻናላችሁ ስም ይመጣል። የቻናላችሁ ስም ከመጣ በኋላ እዚች ጋር ምንጨምራት ኮድ አለች። ከዚህ ቪዲዮ ጋር ከዲስክሪፕሽን ስር አስቀምጥላችኋለሁ። ቀጥታ ከዛ ማግኘት ትችላላችሁ። በዚህኛው ሊንክ ብቻ ሰው ከገባ ቀጥታ ቪዲዮአችሁ ላይ ነው የሚገባው። ግን አሁን በምሰጣችሁ ሊንክ ላይ ቀጥታ ክሊክ ሲያደርግ አውቶማቲካሊ ሰብስክራይብ የሚል እንዲመጣ ለማድረግ እዚች ጋር ጥያቄ ምልክት ታደርጉና ከዛ እችኛዋን ኮድ ትጽፋላችሁ። ጥያቄ ምልክት ሳብ አንደርስኮር ኮንፈርሜሽን ኢዝ ኢኳልስ ቱ 1 ትላላችሁ። ስለዚህ እኔ እዚህ ጋር የጨመርኳት አዲስ ነገር ቀይ ላይ በቀይ ያረኳት እችኛዋን ነው የጨመርኩ። ጥያቄ ምልክት ሳብ አንደርስኮር ኮንፈርሜሽን ኢኳልስ ቱ 1 ብያለሁ። ስለዚህ እናንተ እችኛዋን ኮፒ ታደርጉና ለምሳሌ የቴሌግራም ቻናል ቢኖራችሁ ፔስት ብታደርጉ ማንም ሰው እዚችኛዋ ሊንክ ላይ ክሊክ ሲያደርግ ዩቲዩብ ቻናላችሁ ላይ አውቶማቲካሊ ይገባል። ግን ፖፕአፕ የሚያደርገው መሴጅ ቻናሉን ሰብስክራይብ እንዲያደርግ ይጠይቀዋል ማለት ነው። ኢዚ ያደርገዋል ሰብስክሪፕሽንን። ሰብስክራይብ አድርግልኝ ከምትሉ አውቶማቲካሊ ሊንኩ ላይ ሲገባ ይሄኛውን ሰብስክራይብ እንዲያደርግ ይጠይቀዋል ማለት ነው። እንደምትመለከቱት ይሄ በጣም ረጅም ሊንክ ነው። በቢት ላይ ማሳጠር ትችላላችሁ ማለት ብሮዘር ላይ ትመጡና ቢት ላይ ዶት ኮም ብላችሁ ትገባላችሁ። ኦኬ ትገቡና ቢት ላይ የትኛውንም ሊንክ ሾርት ለማድረግ ይጠቅማል ማለት ነው። ጌት ስታርተር ትላላችሁ። ከዚህ በፊት ስላለኝ ኮንቲኒው ላለው፣ እናንተ ግን የራሳችሁን ዩዘርኔም ምናምን ብትሰጡ የተሻለ ነው። ከዛ ስትገቡ እንደምትመለከቱት የራሳችሁን ሊንኮችን ማኔጅ እንድታደርጉ ያደርጋችኋል። እኔ በጣም ብዙ ስለምጠቀመው ከዚህ በፊት እናንተ እዚች ጋር መታችሁ ክሬት ኒው ትላላችሁ። ከዛ እዚች ጋር የምትፈልጉት በኪዩአር ኮድ ሊንካችሁን ማስቀመጥ ትችላላችሁ፣ ያለዛም ደግሞ በሊንክ ማስቀመጥ ትችላላችሁ ማለት። ስለዚህ ቅድም ያዘጋጀነውን ይሄን ሊንክ ኮፒ ታደርጉና ወርድ ላይ ያዘጋጃችሁትን እዚች ጋር መታችሁ ፔስት ታደርጋላችሁ። ታይትል ኦፕሽን መስጠት ትችላላችሁ። ለምሳሌ ዩቲዩብ ከሆነ ዩቲዩብ ማለት ትችላላችሁ፣ በኋላ ማኔጅ ለማድረግ እንዲያመቻችሁ ማለት። ስለዚህ እዚች ጋር ዩቲዩብ ትላላችሁ። እዚች ጋር ክሬት ምትል ትመጣለች። ክሬት ስታደርጉ ሊንኮቹ እንደዚህ ይመጣላቸዋል፣ ሳጠረውን ያመጣላቸዋል። ይሄን ኮፒ ታደርጉና ቴሌግራም ቻናላችሁ ላይ እንደዚህ ፔስት አድርጋችሁ ማንም ሰው ያ ሊንክ ላይ ክሊክ ሲያደርግ አውቶማቲካሊ ሰብስክራይብ እንደዚህ መጥቶ ሰብስክራይብ አድርጎ እንዲገባ ያስገድዳል ማለት ነው። አይ ሆፕ ይሄ ቪዲዮ ለዩቲዩብ ሰብስክሪፕሽን እንደሚጠቅማችሁ ተስፋ አደርጋለሁ። የኔን የዩቲዩብ ቻናሌን ደግሞ ባዮ ላይ ሊንክ አለ፣ በዛ ሊንክ ገብታችሁ መጠቀም ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።